እዚህ ቪዲዮ ላይ የምናየው ስለ ዲስፐርሽንስ ኦፍ ላይት ወይም ደግሞ የብርሃን ብተና ልንለው እንችላለን። የብርሃን ብተና ማለት ምን ማለት ወይም ደግሞ የብርሃንን መክፈል የሆነን ብርሃን መከፋፈል የሚል ሊሆን ይችላል ማለት ነው። ስለዚህ እሱን በደንብ አድርገን ነው የምናየው። በዋናነት እንግዲህ አንድ ነጭ ብርሃን ቢኖር ያ ነጭ ሆኖ የመጣውን ብርሃን በተለያዩ ነገሮች ብንበትነው ውስጡ ላይ ምን አይነት ነገሮች ልናገኝ እንችላለን የሚለውን በደንብ አድርገን የምናይበት ቪዲዮ ነው የሚሆነው ማለት ነው። ስለዚህ እዚህ ጋር የሚለን the splitting of white light into different color is called dispersion of light ይለናል። እንግዲህ አንድ ነጭ ላይት ቢኖረን ያንን ነጭ ላይት ወደ ተለያዩ ከለሮች መከፋፈል ምን እያልን እንጠራዋለን ማለት ነው? የብርሃን ብተና ወይም ደግሞ dispersion of light እያልን እንጠራዋለን ነው የሚለው። ስለዚህ ይሄ ምንድን ነው እየነገረን ያለው? ምን አይነት ነገር ነው? እንዴት ነው ብርሃን ሊከፈል የሚችለው? በምን አይነት ሁኔታ ሲሄድ ነገር ልናየው እንችላለን የሚለውንም በደንብ አድርገን እናያለን ማለት ነው። ስለዚህ ይህንን የብርሃን ብተና ለመስራት እንግዲህ አንድ ላቦራቶሪ ውስጥ የሚያስፈልገን አንድ እቃ ይኖረናል። ምንም ግላስ ፕሪዝም ወይም ደግሞ የመስታወት ፕሪዝም ወይም የመስታወት መርአይ ልትሉት ትችላላችሁ። ስለዚህ ይሄ እቃ ያስፈልገናል ማለት ነው። እንግዲህ እንደዚች አይነት እቃ ነች ካያችኋት፣ ምናልባትም ሌላ ቪዲዮ ላይ ወይም የተለያዩ ነገር መጽሐፍም ላይ የታችሁት ከሆነ የዚህን አይነት እቃ ይሆናል። ልክ የፒራሚድ አይነት ቅርጽ ይኖራት እና የእሷን ኦብጀክት ላይ ልክ ብርሃን በሚያልፍበት ጊዜ የተለያየ ሐምራዊ የሆነ ቀለም ታወጣለች ማለት ነው። ስለዚህ ይህንን ቀለም እንዴት ሊያወጣ ይችላል? ምን አይነት ኢፌክት ቢኖረው ነው እንደዚህ ነገር ሊሰራ የሚችለው የሚለውንም ነገር በደንብ አድርገን እናያለን ማለት ነው። ሳይንሱንም እናየዋለን። እንደዚህ አይነት ነው ኦብጀክቶች በሚፈጠሩበት ጊዜ ደግሞ የት ጋር ልታዩት ትችላላቸው የሚለውንም በዛው እናያለን ማለት ነው። ስለዚህ አሁን ለምሳሌ አንድ የፀሐይ ብርሃን ላይ አንድ የብርሃን ላይት እንድታልፍ በትንሽ ቀረር እንድታልፍ አድርገን ብንወስድና አንዷ ጨረር ከዚህ ፕሪዝም ጋር እንድትጋጭ ብናደርጋት ልክ ከዛ በኋላ የዚህን አይነት ኢፌክት እናያለን። ይህንን ማየትም ትችላላችሁ እናንተ ማለት ነው። ይህንን በምናደርግበት ጊዜ ልክ እንደምታዩት ነው። አሁን እዚህ ጋር አንድ ዋይት ላይት ነው የመጣው። ከዚ ያ ዋይት ላይት ከዚህ ከግላስ ፕሪዝሙ ጋር በሚጋጭበት ጊዜ ምን ያደርጋል ማለት ነው? እነዚህን ሰባት ቀለማቶችን ማውጣት ይችላል ማለት ነው። አሁን ይህንን እንየው በደንብ። አሁን ደግመን እንየው። ልክ ይኸው ላይቱ ወጣ። ከዛ በኋላ ልክ ከፕሪዝሙ ከተጋጨ በኋላ እነዚህ ሰባት ቀለሞች በዚህ አይነት ሁኔታ መውጣት ቻሉ ማለት ነው። ያ ማለት ምንድን ነው? አሁን እነዚህ ሰባት ቀለሞችን በደንብ አድርጋችሁ እዩዋቸው። እንግዲህ መጀመሪያ ቀይ አለን፣ ሬድ አለን፣ ኦሬንጅ ወይም ብርቱካናማ አለን፣ ከዛ የሎው ወይም ቢጫ አለን፣ ከዛ ግሪን ወይም አረንጓዴ፣ ከዛ ብሉ ወይም ደግሞ ሰማያዊ፣ ከዛ ደግሞ ኢንዲጎ ወይም ደግሞ ጥቁር ሰማያዊ እያልን እንጠራው እንችላለን። ኢንዲጎ የምንለው ከለር አለን። ከዚያ የመጨረሻ ደግሞ ቫዮሌት ወይም ደግሞ ሐምራዊ የምንላት ቀለም አለች ማለት ነው። እነዚህን ሰባት ቀለማቶችን ያወጣልናል። እንግዲህ ይህንን ሰባት ቀለማቶችን በሚያወጣበት ጊዜ በምን አይነት ሁኔታ ነው ይህንን የሰራው የሚለውንም እናያለን። እዚህ ጋር አንድ መጀመሪያ ማየት ያለብን ነገር እንግዲህ እዚህ ጋር ዋይት ላይት ኢዝ ሜድ አፕ ኦፍ ሰቨን ከለርስ ይለናል። ስለዚህ አንድ ላይት ወይም ደግሞ አንድ ነጭ የሆነ ብርሃን ሊሰራ የሚችለው ከእነዚህ ሰባት ቀለማቶች ነው እያለን ያለው። እንግዲህ እዩት፣ እነዚህ ሰባት ቀለማቶችን ሰብስቦ የያዘ አንድ ላይት ነበር፣ አንድ ብርሃን ነበረ። ነገር ግን የተለያየ ማቴሪያሎች ጋር ሲጋጭ ያ ነጭ መስሎ የሚታየን የነበረው ብርሃን ወደ እንደዚህ አይነት ሰባት ቀለማቶች ሊቀየር ይችላል ነው እያለን ያለው። ስለዚህ ይሄ እንዴት ሊሆን ይችላል? ይሄ እንዴት ሊቀየር ይችላል የሚለውን ነገርን በምናይበት ጊዜ የተለያዩ ነገሮችን ማሰብ እንችላለን ማለት ነው። አሁን እንግዲህ ቀለል እንዲላችሁ እነዚህን ቀለማቶች ምናልባት እንግዲህ ሲዲ ማጫወቻ አይታችሁ የምታውቁ ከሆነ ከጀርባው ስትገለበጡት የዚህን አይነት ሐምራዊ ቀለም ይሰጠናል አይደለም? እነዚህን አይነት ሐምራዊ ቀለም ይሰጠናል። ወይም ደግሞ እንግዲህ ቀስተ ደመናም ወይም ደግሞ ሬይንቦ ምን እያልን የምንጠራውን ነገርም ካያችሁ እንደዚህ አይነት ቀለም ይሰጠናል ማለት ነው። እነሱንም በደንብ አድርገን እናያለን። በተለይ ከሬይንቦ ጋር እንዴት ሊፈጠር ይችላል የሚለውንም እዚህ ጋር የተወሰነ ሃይላይት እሰጣችኋለሁ ማለት ነው። ስለዚህ እንደዚህ አይነት ቀለማቶችን እናያለን። ይሄ አይነት ቀለማቶች ሊመጣ የቻለው ይሄ ማቴሪያል በባህሪው የመጣውን ነጭ ላይት እንደዚህ አድርጎ መበታተን ስለሚችል ነው እንጂ ኦብጀክቱ መጀመሪያ ላይ የዚህን አይነት ከለር ስለያለው አይደለም። ስለዚህ የመጀመሪያ እንደዚህ አይነት ከለር የተቀባ ስለሆነ ሳይሆን ኦብጀክቱ ያ ነጩ የነበረው ላይት ወደ ተለያዩ ሰባት ቀለማቶች በዚህ አይነት ሁኔታ ተበትኖ ስለሚወጣ ነው። የሚበተንበት ምክንያት ደግሞ ከራሳቸው የቀለማቶች ባህሪ ጋር ይወሰናል። ይሄ የሚሆነው ምንድን ነው የሚለን ማለት ነው። እዚህ ጋር በደንብ ተመልከቱት። the fastest color light bends most አሁን እንግዲህ እዩት፣ በጣም ፈጣን የምንለው ቀለም አሁን ቀለማቶች እንግዲህ በተለያየ ማቴሪያል ጋር በሚያልፉበት ጊዜ እንግዲህ በአብዛኛውን ጊዜ እንግዲህ ካያችሁት በአየር ነው የሚተላለፈው ብርሃን። አየር ላይ ተላልፎ በሚመጣበት ሰዓት ለምሳሌ የፀሐይን ጨረር ካያችሁት ከዛ ተነስቶ እኛ ጋር በሚደርስበት ሰዓት በአየር ነው ተላልፎ የሚመጣው። ስለዚህ በአየር በሚተላለፍበት ጊዜ ያንን ሐምራዊ ቀለም ማየት አንችልም። ምክንያቱም ሁሉም ቀለማቶች እነዚህ የምናያቸው ሰባቱም ቀለማቶች እኩል የሆነ ፍጥነት ስላላቸው ምን አይሉም ማለት ነው፣ ተበታትነው ወይም ደግሞ ሪፍራክት ሊያደርጉ ወይም ሊታጠፉ አይችሉም ማለት ነው። ነገር ግን ልክ ከአየሩ ተነስቶ እንግዲህ አየር ላይ ነው የነበሩት፣ ከአየሩ ወደ እዚህኛው ማቴሪያል አሁን እዚህ ጋር እንግዲህ ፕሪዝም እያልን ወደምንጠራው ማቴሪያል ጋር ሲጋጩ ግን እንግዲህ ከአየሩ ወደ ማቴሪያሉ በሚገቡበት ጊዜ ግን ሁሉም የተለያየ
ፍጥነት ይኖራቸዋል ማለት ነው። ስለዚህ በዚህ ማቴሪያል ላይ ወጥተው ይህንን አይነት ዲፍሌክት አድርጎ በሚወጣበት ሰዓት ግን የዛ የፍጥነት ለውጥ ስለሚመጣ ምን ያደርጋሉ ማለት ነው? መበታተን ይጀምራሉ። ልክ መበታተን ሲጀምሩ ያ ከፍጥነታቸው ጋር የሚገናኘውን ነገር እዚህ ጋር ምንድን ነው የሚለው? The fastest color light bends most. ስለዚህ በጣም ፈጣን የምንለው ቀለም የቀለም ፍጥነቱ በጣም ፈጣን ከሆነ እዛ ማቴሪያል ላይ ሲያልፍ ብዙ ጥፍ ይላል። አሁን እዚህ ጋር ካያችሁት እንግዲህ ከታች ያለው የቫዮሌት የምንለው ወይም ደግሞ ሐምራዊ የምንለው ቀለም በጣም ጥፍ ብሏል ማለት ነው። ከመጀመሪያው ከነበረው ፓርት ላይ ሲሄድበት ከነበረው አቅጣጫ ጥፍ አለ ማለት ነው በጣም። ከዛ ደግሞ while the slowest color light bends least ከዛ ደግሞ ቀስ ያለ አሁን እንግዲህ ፍጥነታቸውን እንግዲህ ካያችሁት ከታች አሁን ከቫዮሌት ጀምሮ ወደ ላይ ብትሄዱ ፍጥነታቸው እየቀነሰ ይመጣል ማለት ነው ባጭሩ። ስለዚህ ቀዩ ትንሽ ፍጥነት አለው፣ ከዛ ሌሎቹ እየጨመረ ይሄዳል ማለት ነው ፍጥነታቸው። ስለዚህ ፍጥነታቸው በዛ ልክ እየተቀያየረ ስለሚሄድ በጣም የሚፈጥኑት ወደ ታች ጥፍ ብለው ይወጣሉ፣ ከዛ ቀስ የሚሉት ደግሞ በዛው ከላይ ይቀጥላሉ ማለት ነው። እንደዛ እያለ ስለሚሄድ ፍጥነታቸው የተለያየ ስለሚሆን ላይቱ በዛ መሰረት ታጥፎ ወይም ደግሞ ተበትኖ ይሄዳል። እነዚህ ላይቶች መጀመሪያ ዋይት ላይት ውስጥ ነበሩ፣ አንድ ላይ ነበሩ፣ ተሰባስበው ነበረ። አንድ ላይ ሲሰባሰቡ ነጭ ሆኖ ነው የሚታዩ። ነገር ግን እንደዚህ አይነት ማቴሪያሎችን አግኝተው ሲበተኑ ደግሞ የዚህን አይነት ከለር ያወጣሉ ማለት ነው። ይሄ ከፍጥነታቸው ጋር እንደሚገናኝ ወይም ደግሞ እንደሚሄድ የሚያሳየን ነው ማለት ነው። ስለዚህ ከላይ ያሉት ቀስ የሚሉ ስሎስት እንላቸዋል፣ ወይም ደግሞ በጣም ቀርፋፋ ብለን እንጽፈው እንጂ አሁን እዚህ ጋር በጣም ቀርፋፋ ስንል ከሌላው አንጻር ነው እንጂ ብርሃን በባህሪው ምን አይነት ፍጥነት እንዳለው የምታስታውሱት ይመስለኛል። አይ ቲንክ ወደ 300,000 ኪሎ ሜትርን በሰከንድ መጓዝ የሚችል ፍጥነት ያ በጣም ፈጣን ናቸው። ነገር ግን አንዱ ከአንዱ ደግሞ ይቀዳደማሉ፣ አንዱ ከአንዱ ደግሞ የተለያየ ፍጥነት አላቸው ማለት ነው። ሁሉም በጣም ብዙ ፍጥነት ቢኖራቸው ነገር ግን አንዱ ከአንዱ ይለያያል። ልክ እንደምታዩት ደግሞ ከታች ያሉት ቀለማቶች ደግሞ በጣም ፈጣን ይሆናሉ ማለት ነው። ስለዚህ በጣም ፈጣን ከሆኑ በጣም ይታጠፋሉ ማለት ነው። ስለዚህ ይህንን የሚያሳየን ነው የሚሆነው። በዚህ ጋር በደንብ ማየት ያለባችሁ ዋይት ከለር በባህሪው እነዚህ ከእነዚህ ሰባት ቀለማቶች የተሰራ መሆኑን ማየት አለብን። ስለዚህ እሱን ደግሞ በሆነ ማቴሪያል ስንከፋፍለው እነዛን ሰባቱን ቀለማቶች በዚህ አይነት ሁኔታ ማየት እንችላለን የሚለውንም በደንብ አድርጋችሁ እንድትረዱት ነው ማለት ነው። ስለዚህ እዚህ ጋር እንድታስታውሱት በድጋሚ ከላይ ያለው ሬድ አለ፣ ከዛ ኦሬንጅ፣ የሎው፣ ግሪን፣ ብሉ፣ ኢንዲጎ፣ ቫዮሌት እያለ ይቀጥላል ማለት ነው። ስለዚህ እነዚህን ከለራት እንደሚሰጠን በደንብ አድርጋችሁ ማየት ይኖርባችኋል ማለት ነው። ስለዚህ ይህ እነዚህ ከሚፈጠሩበት ወይም እነዚህን ቀለማቶች ከምናይበት ውስጥ ለምሳሌ ሬይንቦ እናያለን። ሬይንቦ ኢዝ ባንድ ኦፍ ስፔክትራም ኦፍ ከለር ይለናል። እዚህ ጋር እንግዲህ በደንብ ተመልከቱ። ሬይንቦ ወይም ደግሞ ቀስተ ደመና እያልን የምናየው ነገር ምንድነው ማለት ነው? የህብረ ቀለማት ስብስብ ነው። እነዚህ ህብረ ቀለማቶች አንድ ላይ ሰብሰብ ብለው ስናያቸው ሬይንቦ ወይም ደግሞ ቀስተ ደመና እንለዋለን። ልክ እዚህ ጋር እንደምታያቸው ማለት ነው። የተለያየ ቦታ ላይ ሲፈጠር ልታዩት ትችላላችሁ። ይሄ ምናልባትም እንግዲህ በዝናባማ ወቅት ሆኖ ፀሐይ በሚሆንበት ሰዓት፣ ፀሐይ በምትወጣበት ሰዓት የሬይንቦ ከለር ልታዩ ትችላላችሁ ማለት ነው። ከዛ በተጨማሪ ደግሞ አንዳንድ ፋውንቴን ላይ ወይም ደግሞ የተለያየ ውሃ ወደ ላይ የሚበተንባቸው አካባቢዎች ላይ ካያችሁ ወይም ደግሞ ፏፏቴ፣ ለምሳሌ ፏፏቴ የተለያየ ውሃ የሚወርድበት ቦታ ላይ ካያችሁ የዚህን አይነት ቀለም ይሰጠናል። የዚህን አይነት የሬይንቦ አይነት ወይም የቀስተ ደመና አይነት ቀለማቶችንም ሊሰጡን ይችላሉ። እና እነዚህ ነገሮች እንዴት ሊፈጠሩ ይችላሉ የሚሉትን የተወሰነ እዚህ ጋር አሳያችኋለሁ። አሁን እንግዲህ እነዚህ ቀለማቶች ለመፈጠር መጀመሪያ ዋይት ላይት መበተን አለበት ማለት ነው አይደለ? ዋይት ላይቱን ወደ ተለያየ ከለር የሚበትን ነገር ያስፈልገናል። እሱን የሚበትንልን ነገር ደግሞ በዚህ ጊዜ ወይም ደግሞ በሬይንቦ ወይም በዝናባማ ጊዜ የሚበትነው ምንድነው ማለት ነው? የዋተሯ ድሮፕሌት ነች፣ ወይም ደግሞ ይቺ የውሃዋ ነጠብጣብ ማለት ልክ ውሃ ነጠብጣብ አለት አይደል? ዝናቡ በሚዘንበት ጊዜ ያሉት የዝናቦቹ ነጠብጣቦች ማለት ነው። እነሱ ነጠብጣቦች የሚመጣውን ላይት ልክ ወደ ተለያየ ከለር ልክ አሁን ወደ አየናቸው ህብረ ቀለማዊ ነገሮች ይበታተናቸዋል ማለት ነው። እዚህም ጋር የሚለን ሬይንቦ ኢዝ ፎርምድ ባይ ዘ ሪፍራክሽን ኦፍ ላይት ባይ ድሮፕ ኦፍ ዋተር ኢን ዘ ስካይ ይለናል። እዚህ ጋር በደንብ ተመልከቱት። እንግዲህ ቀስተ ደመና የሚፈጥረው ብርሃን እንግዲህ በዝናብ ነጠብጣቦቹ የብርሃኑ ላይት ወይም ደግሞ የሚመጣው ጨረር ሲታጠፍ ወይም ደግሞ ጎብጦ በሚወጣበት ጊዜ ነው የሚለን። በቀላሉ እንድትረዱት ዝም ብለን እዚህ ጋር አንድ ድሮፕሌት ዙም አድርጌ ወይም ከፍ አድርጌ ላሳያችሁ። ነገር ግን እዚህ ጋር የምትፈጠረው ማለት በጣም ብዙ ድሮፕሌቶች አንድ ላይ በተመሳሳይ ሁኔታ በሚወርዱበት ሰዓት የሚፈጠር ነገር ነው። ይሄ ለመፈጠር እንግዲህ ይሄ እንዴት እንደሚፈጠር ነው ያሳያችሁ ያሉት። ነገር ግን ከዚህ በተጨማሪ እንግዲህ በዘነበ ቁጥር እንደዚህ አይነት ቀስተ ደመና አናይ። ለመፈጠር አንደኛ የሚወርዱት የድሮፕሌቶቹ አይነት፣ የፀሐይ ያለችበት ሁኔታ፣ የሚኖራቸው የድሮፕሌቶቹ ፍጥነት፣ እነዚህ ነገሮች በሙሉ ተዳምረው ነው የሚመጣው። ነገር ግን ዋናው ሳይንስ በአጭሩ እንዴት ሊፈጠር ይችላል የሚለውን ሳይንስ ስናየው ልክ ዋይት ላይት ልክ ከብርሃን ልክ እንደዚህ ይመጣል። ልክ እንደምታዩት ከፀሐዩ ይመጣና ከዛ ልክ አንዷ ድሮፕሌት ላይ
በሚኖርበት ጊዜ ልክ እንደ ፕሪዝም ቁጠሯት። አሁን ፕሪዝም ልክ ወደ ሰባቱ ከለር እንደበተነው ወደ ሰባቱ ከለር ትበትነዋለች። ከዚህን ወደ ሰባቱ ከለር ከበተነችው በኋላ የድሮ ፕሌቷ በአንደኛው አጫፍ በኩል ያለው ደግሞ ወደዚህኛው ሪፍሌክት ያደርገዋል፣ ይመልሰዋል። እንግዲህ እዩት፣ ወደዚህ ሪፍሌክት አድርጎ ይመልሰዋል ማለት ነው። ይህንን ኢንተርናል ሪፍሌክሽን እያንጠረዋል፣ ልክ ወደ ውስጥ ይመልሰዋል። ከዚህ ወደ ውስጥ ከመለሰው በኋላ የመጣው ላይት ተመልሶ ወደ ውጭ ይወጣ ማለት ነው። ሶ ይህንን እኛ እንግዲህ እነዛን ሁሉ ነጠብጣቦች አንድ ላይ ሰብሰብ ብለው በሚወርዱበት ጊዜ ስናየው እኛ ከለሩ ያ ዋይት ከለር የምንለው በዚህ አይነት ሁኔታ ይበተንና ከዛ በኋላ እኛ ልክ ቀስተ ደመና እንደምናይ ይሆናል ማለት ነው። ስለዚህ አይናችን እነዚህን ነገሮች ማየት ይችላል። ሶ እኛ እነዚህን ነገሮች ከዚህ ጋር ሆነን ማየት የምንችልባቸውን ሜንስስ ወይም ምክንያቶችን ይፈጥርልናል ማለት ነው። ስለዚህ እንደምታዩት ሬንቦ የሚፈጠረው ዋይት ላይት በድሮፕሌት ወይም ደግሞ በእነዚህ በውሃው በዝናቦቹ ነጠብጣቦች አማካኝነት ወደ ተለያየ ከለር ምን ሲሆን ማለት ነው ዲስፐርስ ሲሆን ነው። ስለዚህ ዲስፐርሽንስ ኦፍ ላይት ላይ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። እናንተም እንግዲህ አካባቢያችሁን በደንብ አድርጋችሁ ከተመለከታችኋቸው ብዙዎቹን ሳይንሶች መረዳትና ብዙዎቹን ሳይንሶች ደግሞ እኛ ከምንሰጣችሁ ትምህርትም ጋር እያገናኛችሁ መስራት ትችላላችሁ፣ ማገናዘብ ትችላላችሁ፣ ማገናኘት ትችላላችሁ ማለት ነው። ስለዚህ እውቀታችሁን በዚህ አይነት መልኩ ጨምሩ። ስለዚህ ከብርሃን ጋር በተገናኘ ነገር ማንኛውም ልናያቸው የምንችላቸው ነገሮች ስታያቸው ከለራቸውን በምታዩበት ጊዜ ኦኬ፣ ምን አይነት ነገር ነው ማለት ነው እዚህ ጋር ያለው የሚለውን ነገር በደንብ አድርጋችሁ አንደርስታንድ እንድታደርጉት ከወዲሁ አሳስባችኋለሁ ማለት ነው። ስለዚህ ሰላም ሁኑ።